ሆ ዘመን ላይ ስላለ ነገስታት ለህዝባቸው የሚያስሙበት ጊዜ ጣፍቷል። ሆ ወይም ቅዳሜ ከሰዓት በኋላ በጣም ጥቂት ይቀራል። ከምድር ላይ ተቀሰቅዛለች። መንግስት በመንግስት ላይ ይነሳል። ሰላም ከምድር ላይ ይነሳል። ወንድም በወንድሙ ላይ ካራ ያነሳል። ምድር በኃጢአት ትረክሳለች። የተበላሸ ትርክት እየተከተልን እውነተኛ ታሪካችን መጣል የለብን። ኮናኔ ስጋ ወነፍስ ኮናኔ ስጋ ወነፍስ ወልድኪ ያኮኖ ይጠሩሻል ካህናቶ ነየሉሻል በሳታቶ ለለመነሽ የማትቀሪ በልቤ ውስጥ አንተሽ ኑሪ። ሰባት በዘጠኝ አርባ ሶስቱን ስንደምረው 56 ይመጣል። 56ቱን ደግሞ ሰው ማለት ሰባት ነገር ያለው ወይም ሰባተኛ ሰው ማለት የሰባተኛ ፊደል መጠሪያ ሰው ፍጹም ሰው የሆነ ወይም የተፈጠረ አራቱ ባህሪያተ ስጋና ሶስቱ ባህሪያተ ነፍስ የተዋሃዱለት ሰባት የሆነ ማለት ነው ሰው ማለት። ስለዚህ ሰው የሚለውን 56ቱን በዚህ ድምር ውህድ ማንነቱ ስንገድፈው 8 ይመጣል። ለዚህ ደግሞ ሐዋርያው ቅዱስ ጴጥሮስ በሁለተኛ ጴጥሮስ 3:8 ላይ በሰው ዘንድ 1000 ዘመን በእግዚአብሔር ዘንድ እንደ አንዲት ቀን ናት ብሎ ይነግረናል። ስለዚህ 8 የመጣውን በ1000 ዘመን ስናባዛው 8ኛው ሺህ ይመጣል ማለት ነው። ስለዚህ እግዚአብሔር በዚህ ምድር ላይ ስንኖር ለ8000 ዘመን እንድንኖር የፈቀደልን ሲሆን እንድንኖር የፈቀደልን ግን መጽሐፈ መቃብያን ላይ እንደተገለጠው ሳጥናኤል በትዕቢቱ ምክንያት ከሰማይ ሲወርድ በእሱ ምትክ የሚያመሰግን ፍጥረት አዳም ነገድ አዳምን ፈጠርን እንዳለ እኛ ነገድ አዳም ሃሌሉያ እያመሰግን እንድንኖር ተፈቅዶልን ማለቂያው ደግሞ ሃሌሉያ እያለ 8ኛው ሺህ መፈጸሚያው ላይ መሆኑን በሃሌሉያ ጀምረን በሃሌሉያ እንደምንፈጸም ሰው በጣም የሚደንቅ ነው። እንግዲህ የሰው ልጅ ራሱ ከስያሜው ተነስተን የሚለውን ቃል ስንለካው በእግዚአብሔር ዘንድ 8 ቀን በእኛ አቆጣጠር 8000 ዓመት መምጣቱ በራሱ ይደንቅ ነው። እንግዲህ የሰው ልጅ ራሱ ከስያሜው ተነስተን የሚለውን ቃል ስንለካው በእግዚአብሔር ዘንድ 8 ቀን በእኛ አቆጣጠር 8000 ዓመት መምጣቱ በራሱ አስደናቂ ምስጢር ነው። ያንዳንዳቸው ዕለታት ደግሞ 1140 ጊዜ መመላለስ መምጣታቸው ይሄ ምንድነው? ቀድም አንተም እንዳነሳው ባቡሻህር ትምህርት ሰባቱ አውዳት የሚባሉ አሉ። አውደ ዕለት፣ አውደ ወር፣ አውደ ዓመት፣ አውደ ቀን፣ አውደ አበቅቴ፣ አውደ ፀሐይ፣ አውደ ማዕከላዊ፣ አውደ ማዕከላዊ ቀመር ወይም ደግሞ አውደ ቀመር ብለን የምንጠራቸው ማለት ነው። እነዚህ የየራሳቸው መመላለስ እንዳላቸው ፊደሉም ደግሞ በመመላለስ መገኘቱ አሁን አውደ ዕለት ስንል የሰባት ዕለት መመላለስ፣ አውደ ወር ስንል የ30 ቀን መመላለስ፣ አውደ አበቅቴ ስንል የ19 ዓመት መመላለስ፣ አውደ ፀሐይ ስንል የ28 ዓመት መመላለስ፣ እንደዚህ እያልን አውደ ማህተም ስንል የ76 ዓመት መመላለስ፣ አውደ ቀመር ስንል ደግሞ የ532 ዓመት መመላለስ ነው። ዘመንን የምንለካው በዚህ ነው። በፊደላት ደግሞ 1140 ዕለታት ተመላልሰው እንደሚመጡ ግኝት መያዛችን እና ዘመንን መለካት መቻላችን በጣም የሚገርም ቀመር ነው። ይሄ ደግሞ ከሰው ጋር ተገናኝቶ መገኘቱ አስደናቂ ነው። ያው እንደው አያይዞ ለመንገር እዚሁ ላይ ሰንበት የሚለውንም ብንቀምረው እንዲሁ 56 ነው የሚመጣው። 56ን ለሰባት ዕለታት ብናካፍለው መልሶ 8 ነው የሚሰጠን። ሰንበት እንኳን የሰው ልጅ ሲያከብራት በስምንተኛ ሺህ ውስጥ በስምንት በእግዚአብሔር በስምንት ቀን ተለክታ እንደተሰጠችን የግዕዝ ፊደላት ያመሳጥራሉ ማለት ነው። ስለዚህ በስምንት ሺህ ዓመት ውስጥ ሰንበት ትገኛለች። መለኪያዋ መስፈሪያዋ እንደዚህ እያለ የግዕዝ ፊደል ይነግረናል ማለት ነው። እና በጣም አስደናቂ ምስጢር እንደተሸከመ ነው። በእርግጥ ብዙ ነገር እንዳለው ይታወቃል። አሁን
ያው የሚያናድደው እየጣለው መምጣታችን እንደ ወደ ቀልባችን ተመልሰን መቼ ነው በፊደላችን ኮርተን ሀብት መሆኑን ኢትዮጵያ የሰው ቋንቋን ይዛ መገኘቷ ይገርመኛል እኮ። የሰው ልጅ መገኛ፣ የሰው ቋንቋ መገኛ፣ ሀገር የሚባል ነገር እግዚአብሔር ሲጠራ መጀመሪያ የተጠራች እቺን ሀገር እንደ ታሪኳን እያወቅን ብንመጥናት። የቀደሙ አባቶቻችን በጣም ሰፊ ነበሩ። ቀመሩን ቀምረው መካነ ህንፃውን ሰርተው ታሪክና ሀገር ነው ያወረሱንና እኛ ደግሞ አሁን ጠበን ኢትዮጵያን እየመጠናት አይደለንም። ኢትዮጵያን ሳናውቃት እንጠላታለን። ሳናውቃት እቺን የመሰለች ወርቅ ሀገር ሳናውቃት እንጠላታለንና እንደው ታሪኳን ብናውቅ ብዙ ፈውስ ይመጣል ብዬ አምናለሁ። እንግዲህ ወደ መጨረሻው እየደረስን ነው። እንግዲህ ቀመረ ፊደልን እያነሳን አንድ ነገር ደግሞ አሁን ብናነሳ ወደድኩኝ። ሀ ግዕዝ ብለን ጀምረን ሆ ላይ ነው የምንጨርሰው። ሰባተኛው ፊደል ሆ ነው። ይሄ ደግሞ ይሄን ዘመን ያመለክታል። ሆ አሁን ያለንበት ዘመን ነው። ይሄ የሚያሳየን ምንድን ነው? የክርስቶስ ምጽአት መቃረቡን ነው። እና እንደው የሆን ቀመር እስኪ በትንሹ እናንሳ ደግሞ። እሺ፣ አመሰግናለሁ። ሆ እንግዲህ የሆ ፊደል ሚስጥር ፍጻሜ ዘመንን ነው የሚያሳየን። አሁን ያለንበት ደግሞ በኢትዮጵያውያን ቋንቋ ወይም በግዕዝ ፊደል ሚስጥር ቀመር መሰረት መጨረሻው ዘመን ላይ ወይም ሆ ፊደል ላይ ነው ያለ ነው። ይሄ በጥንት አባቶቻችን ባልተበረዘ እና ባልተከለሰ ቅዱስ በሆነው ንጹህ በሆነው እግዚአብሔር ብቻ በተሰጠው በግዕዝ ፊደል ቀመር ሲቀመር የምናገኘው ነው። አሁንም ቅድም አንተም እንዳነሳው መምህር፣ ሆ ዘመን ላይ መድረሳችንን በራሱ በግዕዝ ፊደል ቀመር ቀምረን የምናገኘው ነው የሚሆነው። እንግዲህ ከዚያ በፊት ይህንን ሆ ላይ መሆናችንን የምናስገነዝብበት ሚስጥር ወይም ሆ ላይ የመሆናችን ማስረጃ፣ ሆ ላይ የመሆናችን ማሳመኛ ሚስጥር ምንድን ነው ወደሚለው መነሻ ሀሳብ ነው የምንሄደው። 81 ወይም 80 አህዱ እያልን የምንጠራው መጽሐፍ ቅዱስ ላይ መጽሐፈ ቀሌምንጦስ ላይ እግዚአብሔር አዳምን ፈጥሮ በገነት ካኖረ በኋላ በኤደን ገነት አዳም መቀመጥ የቻለው 7 ዓመት ከሰባት ወር ከሰባት ቀን ከሰባት ሰዓት ከሰባት ደቂቃ ከሰባት ሰከንድ እያልን ቀጣል ለዚህ እድሜ ብቻ ነበር መኖር የቻለ። ከዚህ በኋላ ግን አዳም አምላክነትን ሽቶ ያልተፈቀደለትን የህግና የፍቅር ዕፀ በለስ አትብላ የተባለውን በልቶ ከኤደን ገነት ወጥቷል። ከኤደን ገነት ወጥቶ በምድረ ፋይድ በሚኖርበት ጊዜ ተመልሶ ወደ ኤደን ገነት ለመግባት ብዙ ዘመን ቢፈጅበትም አዳም ግን ሱባኤ ይዞ በስቃይ በመከራ በጭንቅ እግዚአብሔርን በጸሎት ይጠይቅ ነበረ። በዚህ ጊዜ ታዲያ የለመኑትን የማይነሳ የጠየቁትን የማይረሳ አምላክ ቅዱስ እግዚአብሔር ለአዳም ቃል ኪዳን ገብቶለታል ማለት ነው። እዚህ መጽሐፍ ላይ መጽሐፈ ቀሌምንጦስ ላይ ማለት ነው። ከአምስት ቀን ተኩል በኋላ ከልጅ ልጅ ተወልጄ አድንሃለሁ ብሎ የዚህን መለኮታዊ ቃል ወይም የሰው ልጅ ተስፋ ቃል ምስጢሩን እና ትርጉሙን የምናገኘው ወይም መስፈሪያ ጽዋውን የምናገኘው ወይም የፊደል መቀመሪያ ቀመሩ መለኪያውን የምናገኘው በኦሪት ዘጸአት ምዕራፍ 30 ቁጥር 22 ላይ እና በኦሪት ዘፍጥረት ምዕራፍ 4 ቁጥር 4 ላይ ነው። እንግዲህ ሐምስተ ምዕተ ሰቅለ ያለውን ማለት ነው። ሰቅለ ያለውን እንኳን በቀመር ብናየው ሰባት ነው። እግዚአብሔር አምላክ ፍጹም ሰው እንደሚሆን በተዋህዶ እንደሚከብር ከሰማየ ሰማያት ወርዶ የሰውን ስጋ ለብሶ በተዋህዶ ከብሮ እንደሚያድን ቅለ ሰቅለ ሲል ቅለ ያለው ደግሞ ቃልን ቀ ስምንት ለ ሁለት አስር አስር ደግሞ ቃል የቃል ትርጉም ነው። ስለዚህ ፍጹም ሰው ፍጹም አምላክ ከድንግል ማርያም ተወልዶ ወልደ አምላክ ወልደ እግዚአብሔር ወልደ ማርያም ሆኖ በተዋህዶ ከሰማየ ሰማያት ወርዶ ተሰቅሎ እንደሚያድንን የሚያሳየን
ይሄንን ደግሞ ከአምስት ቀን ተኩል በኋላ አምስት ቀን ተሰቅለ የሚለውን ደግሞ እንደገና በሌላ ትርጉም ስንመለከተው ከአምስት ቀን ተኩል በኋላ ያለውን ብንመለከት ቅድም ሀ ግዕዝ ብለን ለእሁድ ሰጥተናል፣ ወይም የመጀመሪያ አንድ ማለት ነው። ሁ ካኤብ ብለን ሁለት ወይም ሰኞ ብለናል። ሂ ሳልስ ወይም ሶስት ወይም ማክሰኞ ብለን ሰጥተናል። ሀ ራብዕ ረቡዕ ወይም አራተኛ። ሄ ሐምስ ወይም ሐሙስ ወይም አምስተኛ። ሄ ሐምስ ህ ሳድስ አርብ ወይም ስድስተኛ። ሆ ሳብዕ ሰባተኛ ወይም ቅዳሜ ብለን ቅድም ሰጥተናል። ልክ በዚህ ቀመር መሰረት ከአምስት ቀን ተኩል በኋላ ሲል ሀ ግዕዝ አንድ እሁድ ብሎ ሁ ካኤብ ሰኞ ሁለት ብሎ ሂ ሳልስ ማክሰኞ ሶስት ብሎ ሀ ራብዕ አራተኛ ሮብን አራት አድርጎ ሐሙስ አምስት ሐምስ ስድስት አርብን ህ ብሎ ሆ ቅዳሜን ስንቆጥር ስለዚህ እሁድ፣ ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ አምስት። መድህን ዓለም ኢየሱስ ክርስቶስ ደግሞ የተሰቀለው አርብ ከሰዓት በኋላ ነው። አምስቱ የአምስት ሺህ ዘመናት ምስጢር ቀመር ነው። ተኩል ሲል ደግሞ አርብ ከስድስት ሰዓት በኋላ በተዋህዶ ከሰማየ ሰማያት ወርጄ የድንግል ማርያም ከልጅ ልጅ ተወልጄ አንተን አድንሃለሁ፣ ዓለምን እታደጋለሁ፣ የሰውን ልጅ ወደ ቀደመ ልዕልናው ወደ ገነት መንግሥተ ሰማያት እመልሰዋለሁ ሲል ነው ከአምስት ቀን ተኩል በኋላ ያለ። ይህን እንዴት ነው የምናገኘው? ቅድም ባልነው መሰረት ሁለተኛ ጴጥሮስ 3:8 ላይ አንዲት ቀን በአንተ ዘንድ በሰው ዘንድ አንድ ሺህ ዘመን ነው እንዳለ አምስት ቀን ተኩል የሚለውን በሺህ ስናባዛው 5500 ዘመን ይሆናል። ቀኑንም አርብ አድርጎልናል ማለት ነው። ዘመኑን 5500 ዘመን፣ ቀኑን ደግሞ አርብ ከሰዓት በኋላ እሰቀላለሁ ብሎ ነግሮናል። ይሄ ታዲያ እንዴት ነው ከሆ ዘመን ጋር ከፍጻሜ ዘመን ጋር ምንድን ነው የሚያገናኘው? ይህንም ስናነሳ የማቴዎስ ወንጌል 26:1 ላይ ክልኤ መዋዕል ወይም ከሁለት ቀን በኋላ ትንሣኤ እንደሚሆን አታውቁምን ብሎ ለሐዋርያ የተነገራቸውን ቃል እናገኛለን። ልክ አሁን 5000 ዘመን 5500 ዘመን እንደለካ ነው። ሁለት ቀን ያለውን ደግሞ እንለካለን። ሁለት ቀን ያለውን ከአርብ ከሰዓት ጀምረን ሲቀላኝ ከሰዓት አንድ እስከ እሁድ ከሰዓት ሁለት ቀን ትንሣኤውን አገኘን ማለት ነው። ዳግም የሚመጣው በዕለተ ሰንበት እንደሆነ አገኘን ማለት ነው። ዓለም በተፈጠረበት ቀን ዓለም ደግሞ ያልፋል ማለት ነው በዚህ ቀመር መሰረት። ስለዚህ በዚህ ስሌት መሰረት እሁድን አንስተን ከመጣ አሁን ያለንበትን ዘመን ደግሞ እንዴት ነው የምናገኘው ስንል አርብ ስድስተኛ ቀን ካልን ቅዳሜ ሆ ሰባተኛ ቀን ይሆናል። ሆ ሰባተኛ ቀን ከሆነ የመጨረሻው ዘመን ማለት ነው፣ የመጨረሻው ቁጥር ማለት ነው። ስለዚህ አሁን ያለነው የመጨረሻው ዘመን ላይ ነው። ማረጋገጫው ምንድን ነው? ዓመተ ዓለም ሲደመር ዓመተ ምሕረት ሲካፈል ለዕለታቱ ድርሻ እያንዳንዱ ዕለታት 1140 ዘመን ይኖራሉ እስከ ስምንተኛው ሺህ ድረስ ብለናል ቅድም። ይህንን 5500 ሲደመር ዓመተ ምሕረት 2013 የሚለውን ለእያንዳንዱ የዕለት ድርሻ ወይም የዘመን ክፋይ 1140 ስንቀምረው 6.6 ይመጣል። ስድስት ማለት ደግሞ ቅድም አምስት አርብ ብለናል፣ ስድስት ቅዳሜ ይመጣል ማለት ነው። ወይም እሁድ አንድ፣ ሰኞ ሁለት፣ ማክሰኞ ሶስት፣ ሮብ አራት፣ ሐሙስ አምስት፣ አርብ ስድስት፣ ቅዳሜ ሰባት። ስለዚህ ስድስት ቅዳሜ አርብ ስድስት ይሆንና 6.6 ላይ ስላለን ግማሽ ቀን ስለሆነ ቅዳሜ ከሰዓት ላይ ያለ ነው ማለት ነው። አሁን የዓለም ፍጻሜ ለመሆን ቅዳሜ ከሰዓት ላይ እንገኛለን። አልቋል ማለት ነው ጊዜ። ይሄ ጊዜ መገለጫው ምንድን ነው? መጽሐፍ ቅዱስ ላይ የማቴዎስ ወንጌል ላይ ሐዋርያት መድኃኒዓለም ኢየሱስ ክርስቶስን የዓለም ፍጻሜ ምልክቱ ምንድን ነው ብለው በጠየቁት ጊዜ የመለስላቸው መልስ አለ። ፍቅር ከምድር ላይ ትቀሰቅዛለች፣ መንግስት በመንግስት ላይ ይነሳል፣ ሰላም ከምድር ላይ ይነሳል፣ ወንድም በወንድሙ ላይ ካራ ያነሳል፣ ወንድም ወንድሙን ይገድላል፣ ምድር በኃጢአት ትረክሳለች፣ ጨለማ የጨለማ ዘመን ይሆናል፣ ብርሃን ለጨለማ ጊዜውን ይለቃል። ስለዚህ አሁን የምናየው ይህን ነው። በጎነት፣ ትህትና፣ ርኅራኄ፣ ፍቅር የምንላቸው በጎ ምግባራት
ከሰዎች መካከል የጠፉበት በዚያ ቦታ ይልቅ ጥላቻ መለያየት በሰዎች ላይ የነገሰበት ዘመን ሆ ላይሞናችን የምናሳውቅበት ነው ማለት የምናውቅበት ነው ማለት። በሌላ መልኩ ደግሞ በዮሐንስ ራእይ ላይ አቡቀለምሲስ ቅዱስ ዮሐንስ ራእዩን ሲመለከት ከባህር አንድ ዘንዶ ወጣ፣ የሴቲቱን ዘሮች ሴቲቱ የሚላት ድንግል ማርያም ነው፣ የሴቲቱን ዘሮች ሊዋጋቸው ኃይል አገኘ፣ እርሱም 10 ቀንድና 7 ራሶች አሉት ይላል። ይሄ በመጨረሻው ዘመን የሚፈጸም ትንቢት በሆ ዘመን ላይ የሚፈጸም። እነዚህ 7 ራሶች ምንድናቸው ሲል አባቶቻችን በብዙ መልኩ ተረጉሙታል። ግን ለዚህ አሁን ላነሳነው ርዕስ ግን ገዢ ሐሳብ የሚሆንልን ሆ የምንለው ወይም የመጨረሻው ዘመን ምልክት የሚሆንልን ለምሳሌ 7ቱ አርእስተ ኃጢአት ናቸው፣ የኃጢአት ሁሉ ርዕስ ናቸው። እነሱም የመጀመሪያው ቅጥለተ አቤል ነው። ቅጥለተ አቤል የአቤል መገደል፣ ይሄ ምንድነው? አቤልን የገደለው ወንድሙ ቃየል ነው። ግድያውን ያቀነባበረው ደግሞ ዳቢሎስ ነው። አሁን ዛሬ በዚህ ዓለም ላይ ዳቢሎስ እያቀነባበረው ቃየል አቤልን የሚገልበት ወንድም ወንድሙን የሚገልበት ዘመን ላይ ስላለ አርእስተ ኃጣውዕ ወይም የሆ ዘመን መገለጫ ሆኖ እናገኘዋለን ማለት ነው። ሁለተኛው ኃጢአት አዳም። ኃጢአት አዳም ማለት ለክብሩ ለዝናው ሲል አምላክነትን ሽቶ አምላክ ከነገረው ቃል በላይ የዳቢሎስን ምክር ተከትሎ ዕፀ በለስን በልቶ ሕግ አፍርሶ ከገነት የወጣበት ማለት ነው። ዛሬ ብዙ ሰው ከገነት የሚወጣበት ገነት የምንለው ትምህርቱን መንፈሳዊውን ዓለም ቅድስናውን ንጽህናውን ቅዳሴውን ኪዳኑን የእግዚአብሔር የኪዳን ሕግ ነው። ከዚህ ወጥቶ የምንኖርበት ዘመን ለምን ሆ ስለሆነ። ሶስተኛው ጥበበ ሰናዖር የምንለው እግዚአብሔር ላይ አመፅ የተነሳበት የቋንቋ መከፋፈል የተጀመረበት ዛሬ ሁሉም ሰው የራሱን ቋንቋ ማንገስ የሚፈልግበት ቀዳሚ ለምስጋና ወደ እግዚአብሔር የሚያቀርበን ወደ ንጽህና ወደ ንስሐ ወደ እግዚአብሔር መንግስት የሚወስደን የግዕዝ ቋንቋ ፊደላችን ሆኖ ሳለ ብዙዎች ግን ያንትተው የመከፋፈልን ቋንቋ የጥበበ ሰናዖር ወይም የባቢሎንን የመለያየት ቋንቋ አንግሶ በቋንቋው ብቻ ማንነቱን አግኖ የምንኖርበት ዘመን ስለሆነ ይሆ ዘመን ላይ የመሆናችን ሌላኛው ማሳያ ነው። ሌላኛው ኃጢአተ ሰዶም ወይም የሰዶም ኃጢአት የምንለው ወንድ ከወንድ ጋር የሚጋባበት፣ ሴት ከሴት ጋር የሚጋባበት፣ የተቀደሰ ጋብቻ እንደ ርኩሰት የሚታይበት፣ እንደ ኋላ ቀርነት የሚተረጎምበት ዘመን ሆኖ ያይ ነው። ጋብቻ እንደ ኮንትራት እየሆነ ከተመቸሽ ለስድስት ወር አገባሻለሁ ከተመቸኝ ለስድስት ወር አገባሃለሁ ወደሚል ጋብቻ ለኮንትራት ከፈረንጅ ዓለም እየኮረጅን የምናመጣው የቅድስና ዓለም ትተን ወደ ርኩሰት ዓለም ያደግን የሄድንበት ጊዜ ስለሆነ ሆ ዘመን ላይ የመሆናችን ማሳያ ነው። ሌላኛው ኃጢአተ እስራኤል አምስተኛ ላይ የምናገኘው ኃጢአተ እስራኤል። የእስራኤል ኃጢአት ምንድን ነው? እግዚአብሔር ከግብፅ ከአራት መቶ ዘመን እስራ ከአራት መቶ ዘመን ባርነት በኋላ ነቢዩ ሙሴን አስነስቶ ከእስራኤል አውጥቶ ከነአን ካስገባቸው በኋላ እነሱ ግን እግዚአብሔርን ትተው ለጣዖት ሰገዱ። አሁን ዛሬም በዚህ ዓለም ላይ የምንመለከተው ይህንን ነው። ሰው ለራሱ መስገድ፣ ለቋንቋው መስገድ፣ ለብሔሩ መስገድ፣ የራሱን ንጉሥ አስቀምጦ ለራሱ ንጉሥ መስገድ ጀምረን እነዚህ ሁሉ ከመንፈሳዊ ዓለም ከቅዱሱ ዓለም የማይገናኙ እኛን ከእግዚአብሔር የሚያራርቁ ኃጢአተ እስራኤል ነው። ስድስተኛ የምናገኘው ቅጥረተ ዘካርያስ ነው። የዘካርያስ መገደል ዘካርያስን በቤተ መቅደስ የተገደለ በአገልግሎት ላይ ሳለ ዛሬ ብዙዎች ቤተክርስቲያን ይቃጠላል፣ በቤተ ክርስቲያን ካህናት ታረዳሉ፣ አገልጋይ ምዕመናን ይገደላሉ፣ ይፈናቀላሉ። በቤተ ክርስቲያን በአገልግሎት ላይ ሳሉ ምንም ሳይዘገንናቸው ይታረዳሉ። ይሄ ሁሉ የሆ ዘመን ወይም የፍጻሜ ዘመን ሆ ዘመን ላይ ቅዳሜ ከሰዓት በኋላ የመሆናችን ማሳያ ነው። ሰባተኛው ነው የመጨረሻው ሞተ ወልደ እግዚአብሔር ነው። የእግዚአብሔር ሞት ታዲያ ከዚህ ጋር ምን ያገናኘዋል ካለ አሁን እግዚአብሔር አንድ ጊዜ ሞቷል። ሆ ላይ ነን፣ ፍጻሜ ዘመን ላይ ይመጣል። መቼ እንደሚመጣ አይታወቅም።
ግን ስምንተኛው ሺህ ላይ መሆናችን ፍጻሜ ዘመን ላይ መሆናችን አውቀን ግን መዘጋጀት አለብን። እግዚአብሔር ድጋሚ የሚመጣው ግን ሊሞት አይደለም። በፍጻሜ ዘመን ላይ ግን እግዚአብሔርን እንደገደሉት ሁሉ ያኔ አይሁዶች፣ ኃጢአተኞች፣ በደለኞች እንደሰቀሉት ሁሉ አሁንም ደግሞ እርሱን የሚከተሉ የቅድስና መንገድን የመረጡ መንፈሳዊውን ዓለም የመረጡትን የመንግሥተ ሰማያትን ልጆች፣ የቤተ ክርስቲያንትን ልጆች፣ የየዋሁትን ልጆች ይገሏቸዋል፣ ያሳድዷቸዋል፣ ያፈናቅሏቸዋል ነው። ይሄ እየሆነ ነው። የፍጻሜ ዘመን ማሳያ ነው። ስለዚህ አሁን ሆ ዘመን ላይ ስላለን ከሰዎች መካከል ማስተዋል ርቋል። ሆ ዘመን ላይ ስለሆነ ያለ ነው። ራእየ ዮሐንስ ላይ እንደተገለጠው ሰባተኛው ማኅተም ሲፈታ ከምድር ላይ ሰላም ይነጠቃል ይነሳል እንዳለው አሁን ከምድር ላይ ሰላም ተነስቷል። መንግስት በመንግስት ላይ ተነስቷል። አንዱ መንግስት ሌላኛው መንግስትን እንዴት እንደሚያጠፋው ሴራ ይሰራል። ሆ ዘመን ላይ ስላለ ነገስታት ለህዝባቸው የሚያስቡበት ጊዜ ጠፍቷል። አያስቡ ለህዝባቸው፣ ለህዝብ የሚያዝን መንግስት መነሳቱ ቀርቷል ሆ ዘመን ላይ ስላለ። ስለዚህ ሆ ዘመን ላይ ስለሆነ አሁንም ያለው ለሀገር፣ ለቤተክርስቲያን፣ ለትውልድ የሚያስብ ጠፍቷል። ሁሉ ለራሱ ብቻ ወንዝ ቋንቋ እየገደበው በወንዝ በቋንቋ ድንበር እያበጀ ሰው መለያየትን እንደ ትልቅ ጸጋ እንደ ትልቅ ስጦታ የማድረግ አድርጎ እየተመለከተው ያለን በዘመን ላይ ያለ ምንድነው? አሁንም ሆ ላይ ስለሆነ ያለው ትውልዱ ሆታን ያፈቅራል። ከቅዳሴ ይልቅ ሆታን ዘፈን ነው የሚመርጠው። ከመስከን ይልቅ ገዳማን ከመጎብኘት ይልቅ በመንፈስ ቅዱስ ራስን በተመስጦ ሆኖ ራስን ከመገምገም ከማየት ይልቅ ብዙዎችን ወደ ማየት ወደ መለያየት ዘመን ወደ ሆታ ዘመን ላይ የመድረሳችን ምልክት ላይ ደርሰናል ነው። ሌላኛው ዘመኑ ሆ ስለሆነ አንድ ሰው ተደብቆ ፌስቡክ ላይ በሚጽፈው ጽሁፍ ሚሊዮኖች ይፈናቀላሉ፣ ሚሊዮኖች ይገደላሉ፣ ሚሊዮኖች ቤት ንብረታቸውን ሀብታቸውን ያጣሉ፣ ሃይማኖት ጭምር የሚክዱ አሉ። በፌስቡክ አይተው ይህ ሃይማኖት የከሌ ሃይማኖት ነው፣ የከሌ ብሔር ሃይማኖት ነው። ይህንን ስንመለከት እውነትም ቅዳሜ ከሰዓት በኋላ ነው ያለ ነው። እውነትም ፍጻሜ ዘመን ላይ ነው ያለ ነው። እውነትም ዘመኑ የማጠቃለያው ላይ ደርሰናል። ሰው ፍቅር አጥቷል፣ አንድነት አጥቷል፣ አስተውሎት አጥቷል፣ ሰላምን አጥቷል። እንዲያውም አይፈልገውም ሰው አሁን ሰላምን አይፈልገውም። መለያየት፣ መነታረቅ፣ መሰዳደብ፣ አንዱ አንዱን ጠልፎ ሰድቦ መንገስ የሚፈልግበት ዘመን ላይ ደርሰናል። ስለዚህ ዘመኑ ቅዳሜ ከሰዓት በኋላ ሆ ፊደል ግዕዝ ላይ ደርሰናልና እሁድ እቁቧን ጨርሳለች፣ 1140 ዘመን ፈጽማለች። ሰኞ እቁቧን ጨርሳለች፣ 1140 ዘመን ጨርሳለች። ማክሰኞ እቁቧን ጨርሳለች፣ 1140 ዘመን ፈጽማለች። ረቡዕ 1140 ዘመኗን እቁቧን ጨርሳለች። ሐሙስም እንደዚያው፣ አርብም እንደዚያው፣ ቅዳሜም ግማሽ ሆናል፣ ከግማሽ በላይ። ስለዚህ ስምንተኛው ሺህ ወይም ሆ ፊደል ላይ ያለን መሆኑን አውቀን ምንድን ነው አሁን የሚፈልገው ሰው ሆ ዘመን ላይ ሆኖ እንዲሁ በቃ ፍጻሜ ዘመን ላይ ያለ ነው ማለት ነው ብሎ እንዲበረግግ እንዲደነግጥ ሳይሆን ታጥቦ ታጥኖ ንስሐ ገብቶ የወልደ እግዚአብሔርን ስጋና ደም ተቀብሎ በዝማሬ በቅዳሴ በእግዚአብሔር ቤት ተወስኖ በተሰፈረለት በወርቅ ዘንግ በተሰፈረለት ቤተ መቅደስ ውስጥ በወርቅ ዘንግ በተዘጋጀለት በተመጠረለት ልክ ሁሉ አይጠቅመኝም እንዳለ ሐዋርያው፣ ሁሉ ስለማይጠቅመው የዚህ ዓለም ሁሉ ስለማይጠቅመው በወርቅ ዘንግ ተለክቶ የተሰጠውን መንፈሳዊ ዓለም ብቻ እንዲኖር ተዘጋጅቶ እንዲኖር ለማስገንዘብ ያክል ሆ ዘመን ላይ መሆናችንን፣ ቅዳሜ ከሰዓት በኋላ መሆናችንን፣ ፍጻሜ ዘመን ላይ መሆናችንን በቀመረ ስንፍን የምንናገረው አባቶቻችንም መጽሐፈ ምንሃር ላይም የተቀምሮ እናገኛለን። ይህንን አውጥተን የምንናገረው በተለይ የየዋሁት የኦርቶዶክስ ልጆች የተዋህዶ ልጆች ይህን ገንዘብ እንዲያደርጉ ከእግዚአብሔር ጋር እንዲኖሩ በንስሐ እንዲኖሩ የምናስገነዝብበት ዘመን ላይ ፍጻሜ ዘመን ላይ ነን ብሎ ከመረበሽ ይልቅ ተዘጋጅቶ ታጥቦ ታጥኖ ለምን እግዚአብሔር መቼ እንደሚመጣ አይታወቅም ነው። ግን መጨረሻው ዘመን ላይ መሆናችንን ማስተማር ያስፈልጋል ማለት ነው። አመሰግናለሁ።
በጣም እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። በእውነት በጣም ጠንካራ ነገር ነው የተነጋገር ነው። እንግዲህ መጨረሻው ዘመን ላይ ስንደርስ የመጀመሪያው ነገራችን ዘላለማዊ ህይወታችንን የሚነጥቅ መንፈስ ምድርን ስለሚሞላ ከዘላለማዊ ህይወት እንዳንጎድል ለማሳሰብ ነው። ሆ ወይም ቅዳሜ ከሰዓት በኋላ በጣም ጥቂት ናት የቀረችን። በቀመሩ 487 ዓመት ነው የቀረው። ቅዳሜ ያለቀ ካልን ዘመን ፍጻሜ ያገኘ ማለት ነው። ስለዚህ ክርስቲያን በእግዚአብሔር ቤተ መቅደስ ውስጥ ቅድም ወንድሜ እንዳለው በወርቅ ዘንግ በተለካው ቤተ መቅደስ ውስጥ ሆኖ እግዚአብሔርን መጠበቅ አለበት። በቤተ መቅደሱ ስርዓት ውስጥ፣ በመንፈሳዊ መዋቅር ስርዓት ውስጥ ሆኖ መጠበቅ አለበት። ይሄ ጊዜ ድንገት ክርስቶስ ሊገለጥ የሚችልበት ከሰዓት በኋላ ስለሆነ ነገ ይሁን መሃል ላይ ይሁን የዛሬ ዓመት ይሁን ወይም ደግሞ ወቅቱን ጠብቆ ይሁን የምናውቀው ነገር የለምና ለክርስቲያኖች ዝግጅት እንደሚያስፈልግ የሚያስገነዝበን ነው። እንግዲህ ዲያቆን የሺ በላይ እዚህ ድረስ መጥተህ ይህንን ጥሩ ትንታኔ ስለሰጠህን ከልብ እናመሰግናለን። በሚቀጥለው ሳምንት ደግሞ አንድ ትልቅ ምስጢር ይዘን እንመጣለን። እሱም ምንድን ነው? የኔፍሊሞች ጉዳይ የተለያየ ትርጓሜ እየተሰጠው ነው አሁን ያለው። ምንድን ናቸው ኔፍሊሞች? አሁን ስለ ኔፍሊሞች ማጥናት ለምን አስፈለገ? ከዚህ ትምህርት ምን እናገኛለን? የሚሉትን በሚቀጥለው ሳምንት ጠብቁን። እስካሁን እንግዲህ በቂ ትምህርት እንዳገኛችሁ፣ ለነፍሳችሁ ምግብ እንዳገኛችሁ ተስፋ አደርጋለሁኝ። በሚቀጥለው ሳምንት እስክንገናኝ ሰላም ቆዩኝ። እግዚአብሔር ይስጥልኝ።